ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን የአማራ ሚዲያ ኮርፖሬሽን ከኢኖቬሽን እና ቴክኖሎጂ ሚኒስቴር ጋር በመተባበር በየሳምንቱ እያዘጋጀው ለእናንተ የሚያደርሰው ሳምንታዊው የቴኪን ባሚኮ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን ደግሞ አዲስ እየተተገበረ ያለውን በተለይም ደግሞ ኢትዮጵያ በ2025 አሳካዋለሁ ብላ ለያዘችው ዲጂታል ኢትዮጵያን የማድረግ ስትራቴጂ አጋዥ ይሆናል ተብሎ ይታመነበትን የዲጂታል አድራሻ ስርዓት አተገባበር ላይ ምንነቱን እያነሳን ቆይታ እናደርጋለን። እንደዚሁም ደግሞ አብዛኞቻችን የምንጠቀምበትን የጎግል ማፕ ስርዓትን ከመቀየር አኳያ ይሄኛው የአገልግሎት ፋይዳው ምን ይመስላል፣ እንደዚሁም ደግሞ በሀገር አቀፍ ደረጃ ለማህበረሰቡ የሚሰጠው ጠቀሜታ ምን ይመስላል የሚለውን እዚህ በስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ተገኝተናል። በዚህ ጉዳይ ላይ ደግሞ የስርዓቱን አተገባበር ምን እንደሚመስል ሀገራዊ ፋይዳውን እንደዚሁም ሊያስቃኙን ደግሞ የዲጂታል አድራሻ ስርዓት ፕሮጀክት ማናጀር የሆኑት አግማስ ገበየው ተጨማሪ ማብራሪያን ይሰጡናል ማለት ነው። ከእሳቸው ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት እንጋብዛለን። መልካም ቆይታ። አግማስ ገበየው እባላለሁ። ስፔስ እና ጂኦስፓሻል ኢንስቲትዩት የዲጂታል አድራሻ ስርዓት ፕሮጀክት ማናጀር ነኝ። ዲጂታል አድራሻ ስርዓት ስንል ማንኛውም በከተማ ውስጥም ከከተማ ውጭም የሚገኙ ቤቶች፣ መንገዶች እና ቦታዎች የራሳቸው የሆነ ዲጂታል መገኛ ወይም ልዩ ቁጥር እንዲኖራቸው በማድረግ በሀገር አቀፍ ደረጃ በቀላሉ ሰዎች የዛንን ቦታ መገኛውን፣ አቅጣጫውን እንዲሁም ያለውን ካሉበት ደግሞ ያለበትን ርቀት ለማወቅ የሚያስችል ቴክኖሎጂ ነው ማለት ነው። ለዚህ ማለት ምን ማለት ነው? እያንዳንዱ ቤት በቀላሉ የራሱ የሆነ ልዩ መለያ ቁጥር የሚሰጠው በመሆኑ ማንም ሰው በቀላሉ ያንዳንድ አድራሻ ማግኘት ያስችላል። በተጨማሪም ቴክኖሎጂው ያንን ቦታውን ከማሳወቅ በዘለለ ደግሞ የመንገድም የሚያሳይ ነው። ወደ ሆነ ቦታ ለመሄድ የትኛው መንገድ ያቋርጣል፣ የትኛው መንገድ ደግሞ አማራጭ ነው፣ ከጊዜም ከሚወስደውም ሰዓት አንጻር ማለት ነው። እና 2012 አካባቢ ነው የተጀመረው ስራው፣ ግን እስከ አለፈው አመት ድረስ አብዛኛው የተለያዩ ጥናቶችን በማድረግ ነው ብዙውን ጊዜ ያሳለፍ ነው። ምንድነው ዲጂታል አድራሻ ስርዓት ለሀገራችን አዲስ ነው። ስለዚህ ምንድነው ያለው ኮንሴፕት ምንድነው? ምን ለሀገራችን ምን ፋይዳ ያመጣል? ለእያንዳንዱ ዜጋ እንደ መንግስትም ለድርጅቶችም ምንድነው ያለው ፋይዳ የሚለው አንድ በዳሰሳ ጥናቱ የታየ ነው። ሁለተኛው ደግሞ እንዴት ነው የሚተገበረው? ለዚህ ሲተገበር የሌሎች ሀገሮች ተሞክሮ ምን ይመስላል? የነሱን የብዙ ሀገራትን ተሞክሮ ለመዳሰስ ተሞክሯል። እንዲሁም የሀገራችን ደግሞ ነባራዊ ሁኔታ ምን ይመስላል የሚለውን ሰፊ የጥናት ስራዎች ሰርተናል ማለት ነው። ይህንን መሰረት በማድረግ የተለያዩ ስታንዳርዶችን የማዘጋጀት ፕሮጀክቶችን የመቅረጽ ስራዎች ተሰርተዋል ማለት ነው። እስከ 2014 ድረስ ማለት ነው። 2014 ላይ ከቢሾፍቱ ከተማ አስተዳደር ጋር ስምምነት በመፈጸም ወደ ስራ ተገብቷል ማለት ነው። እና ከዛም በኋላ በጣም ስራው አንዳንዱ በጣም ከሚገመተውም በላይ ጊዜ የሚጠይቅ የሰው ኃይል የሚጠይቅ ስራ ነበር ማለት ነው። እና ፕሮጀክቱ የቢሾፍቱ ከተማን ለመጨረስ አንድ አመት ያክል ጨርሷል ማለት ነው። ሙሉ ለሙሉ ከዳታ ዝግጅት ጀምሮ እስከ ሲስተም ልማት ድረስ በሀገር ውስጥ አቅም ነው የተሰራው። በኢንስቲትዩቱ በኩል ከሲስተም ልማቱ ውጭ ያለው ሙሉ ለሙሉ በስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ነው የተሰራው። የሲስተም ፓርቱ ደግሞ በሀገር በቀል ድርጅት በኢቴክ አክሲዮን የቴክኖሎጂ ድርጅት በኩል ነው የተሰራው ማለት ነው እና ኦልሞስት አንድ አመት ገደማ ወስዷል ማለት ነው። ከሰኔ 2015 ጀምሮ ኦልሞስት አገልግሎት ጀምሯል ማለት ነው።
በይፋ ደግሞ የካቲት 14 ቀን ተመርቆ ለማህበረሰቡ ጥቅም ላይ እንዲውል ተደርጓል። www.idas.it ኢዳስ ማለት ኢትዮጵያ ዲጂታል አድሬሲንግ ሲስተም ማለት ነው። ፕሌይ ስቶር ውስጥ ገብቶ ኢዳስ ብለው ቢጽፉ ማግኘት ይችላሉ። አፕ ስቶርም ለሚጠቀሙ ደግሞ እንደዚሁ ኢዳስ ብሎ ማግኘት ይችላል ማለት ነው። ስለዚህ አሁን የቢሾፍቱ ከተማ ብቻ ስለሆነ የተሰራው የቢሾፍቱን ከተማ ብቻ ነው የሚያሳየው። በዋናነት ምንድነው ይሄ ሲስተም አሁን ከሚሰጣቸው አገልግሎት አንደኛው ዲጂታል ማፕ ካርታውን የመጠቀም ዲጂታል ካርታው ለምሳሌ አሁን ቢሾፍቱ ከተማ መሆኑን ያሳያል። ቢሾፍቱ ውስጥ ያሉ ቤቶችን እያንዳንዱ በካርታው ላይ ያመለክታል ማለት ነው። ጎግል ማፕን በመጀመሪያ ብናየው ብዙ ነገሮችን ሊያሳየን ይችላልና ጎግል ማፕ ዓለም አቀፍ ሽፋን ያለው እንዲሁም በጎግል ድርጅት የለማና በተለይ ለያንዳንዱ ግለሰብ በነፃ አገልግሎት ላይ የሚውል ነው። ይሄም ጎግል ማፕ በዋናነት የሙሉ ለሙሉ የዲጂታል ካርታ አገልግሎት ይሰጣል። ሁለተኛው ደግሞ የናቪጌሽን አገልግሎት ይሰጣል ማለት ነው። ለዚህ በተለይ የሚታወቁ ቦታዎች ላንድማርክ የሚባሉ ትልልቅ ሆቴሎች፣ የመንግስት ተቋማት ሲስተሙ ላይ ጎግል ማፕ ላይ የገባ ማንንም ሰው በቀላሉ መፈለግ ያስችላል። ወደዛ ቦታም የሚወስድ መንገድም ጭምር ይጠቁማል ማለት ነው። ወደ ዲጂታል አድራሻ ስራ ስመጣ እያንዳንዱ ሰው ስም እንዳስፈለገው ሁሉ እያንዳንዱ ቤቶችም ደግሞ የየራሳቸው የሆነ ዲጂታል መለያ ቁጥር ሊኖራቸው ይገባል ማለት ነው። ስለዚህ ጎግል ማፕ የሚያሳየው ቤቶች መኖራቸውን ነው። ይሄኛው ግን የዲጂታል አድራሻ ስርዓት የሚያሳየው ቤቶች ከመኖራቸው ባሻገር ለእያንዳንዱ ቤት የራሱ የሆነ ዲጂታል አይዲ ይሰጣዋል ማለት ነው። የማውንኛ የተገበረ ነው ባለ 10 አሃዝ የቤት ቁጥር ነው። ያንዳንዱ የቤት ቁጥር በ10 አሃዝ ወይም በ10 ዲጂት በአገር አቀፍ ደረጃ ልዩ ተደርጎ ተሰጥቷል ማለት ነው። ይሄም ሲባል ለአንድ ቤት የተሰጠ ዲጂታል አድራሻ ኢትዮጵያ ውስጥ ለሌላ አይደገምም ማለት ነው። ስለዚህ ለዛ ቤት ብቻ ዩኒክሊ ወይም በልዩ ሁኔታ የተሰጠው ቁጥር ነው። ይሄ በመሆኑ ማንንም ሰው የቤቱን አድራሻ ለመጠቆም ብዙ መደዋወል ወይም አቅጣጫ መስጠት አይጠበቅበትም። አሁን ላይ ለምሳሌ ሰዎች አቅጣጫቸውን ለመጠቆም እዚህ ሆቴል ስደርስ ወደ ግራ ታጥፈህ 100 ሜትር ገባ ብሎ ይያሉ ነውና የኛ ግን ምንድነው ባለ 10 ዲጂቱን ወይም ባለ 10 አሃዙን ቁጥር ብቻ ቴክስት በማድረግ ማንኛውም ሰው ወደሚፈልገው ቦታ እንዲሄድ ያስችላል ማለት ነው። በዋናነት አንዱ ልዩ የሚያደርገው ይሄኛው ነው። በሁለተኛ ደረጃ ከቋንቋ አንጻር ጎግል ማፕ በአብዛኛው ያው በእንግሊዘኛ ቨርሽን የቀረበ ነው። የኛ የዲጂታል አድራሻው ደግሞ አንደኛው በአማርኛም አለው በእንግሊዘኛም አለው። እንዲሁም ደግሞ ወደ ክልሎች ሲሄድ የክልሉን ያካባቢውን ቋንቋም ተጨማሪነት ኢንተግሬት እንዲሆን ተደርጎ የተሰራ ነው። ስለዚህ ሰዎች በሚፈልጉት ቋንቋ መጠቀም ይችላሉ ማለት ነው። ሶስተኛ ደረጃ ከዲጂታል አድራሻው ከመረጃ ጥራት አንጻር ጎግል ማፕ ላይ ያው ወርልድ ዋይድ ሽፋን እንዳለው ሁሉ መረጃውም ደግሞ ኢንኮድ የሚደረገው ወደ ዳታቤዝ እንዲገባ የሚደረገው በበጎ ፈቃደኞች ነው። ስለዚህ ያንዳንዱ ቦታ ላይ ያሉት ላንድማርኮች በትክክልም ላይሆኑ ይችላሉ እና ማንንም የጎግል አካውንት ወይም ጂሜል አካውንት ያለው ሰው ሁሉ ጎግል ማፕ ውስጥ ገብቶ የፈለገውን ቦታ አድማረግ ይችላል ማለት ነው። እና ይህ በመሆኑ ታማኝነቱ ወይም ትክክለኛነቱ አንዳንዴ ስተት የሚሆንበት ጊዜ አለ። ወደኛ መረጃ ስንመጣ አንደኛው በጣም ዘርዘር ባለ ደረጃ በዲቴል ያንዳንዱ መረጃዎች እንዲገቡ ተደርጓል። ለምሳሌ ለመጥቀስ ያክል የመንግስት ተቋማት በሚባሉ ደረጃ ሙሉ ለሙሉ ይገባሉ። ፖሊስ ጣቢያም ጨምሮ ማለት ነው። የትምህርት ተቋማት ከሃይ ስኩል ከመዋለ ህጻናት ጀምሮ ሃይ ስኩል፣ ዩኒቨርሲቲዎች፣ ኮሌጆች፣ የጤና ተቋማት፣ ፋርማሲዎች፣ የሱፐርማርኬቶች፣ በተለይ ደግሞ ለትራንስፖርት አገልግሎት የሚሰጡ እንደ ማደያ፣ ጎሚስታ፣ ጋራጅ
የመሳሰሉ ታገልግሎቶች በሙሉ እንዲካተቱ ተደርጓል ማለት ነው። ሌላው የሃይማኖት ተቋማት አብዛኛው ማህበረሰብ አገልግሎት የሚፈልግባቸው ናቸው። በእኛ ጋር ሁኔታና የሃይማኖት ተቋማት እንዲገቡ ተደርጓል። ለዚህ እነዚህ ሁሉ በትክክል እያንዳንዱ ዶር ቱ ዶር ማለት ነው ቤት ለቤት እየተዞረ መረጃዎቹ ተሰብስበው እንዲገቡ ተደርጓል ማለት ነው። እነዚህ ምንድነው ጥቅሙ? አንድ ሰው የቤት ቁጥሩን ከመያዝ ባሻገር በስሙም መፈለግ ይችላል ማለት ነው። በስሙ ሰርች አድርጎ ማግኘት ይችላል። ለዚህ ይህ በመሆኑ በዳታ ጥራቱ ሁለት በያዘው ጥልቅ መረጃ የኛ በጣም ተመረጭ አድርገዋል ማለት ነውና ከጎግል ማፕ በብዙ የተሻለ ነው። ከአገልግሎት ጋር ተያይዞ ከጎግል ማፕ ላይ የማይገኙ አዳዲስ ፋንክሽናሊቲዎችን በሲስተም ውስጥ ኢንተግሬት እንዲሆን ተደርጓል። ለምሳሌ አሁን አንዱ ኢንተግሬት ያደረግነው ለምሳሌ አሁን መንገዶች በተለያየ ምክንያት ዝግ ይደረጋሉ። የሆነ ኢቨንት ሲኖር ወይም ደግሞ መንገዱ በጥገና ምክንያት ለጊዜያዊነት ሊዘጋ ይችላል ማለት ነው። ለዚህ አሽከርካሪዎች ይህንን ባሉበት ሆኖ የሚያውቁበት ሁኔታ የማሳወቅ እንዲሁም ናቪጌሽንን በሚሰራ ሰዓት ይህንን መንገድ እንዳይጠቀመው የማድረግ ስራዎች ተሰርተዋል። በተለይ እንደ አምቡላንስ፣ እንደ ድንገተኛ የእሳት አደጋ አገልግሎት ለሚሰጡ ተቋማት ደግሞ የትራፊክ ሕጉንም ሳይጠብቁ አቋራጭ በሆነ መንገድ ቶሎ ደርሰው እርዳታ እንዲሰጡ የሚያስችል መልኩ ኢንተግሬት ተደርጓል ማለት ነውና እኒና ሌሎች አገልግሎቶችን የያዘ በመሆኑ በጣም የተሻለ ነው። ከምንም በላይ ግን ይሄኛው ዲጂታል አድራሻ ስርዓት በሀገር ውስጥ በራሳችን አቅም የለማ ነው። እዚህ ማንም ኤኒታይም ሊከለክለን አይችልም ማለት ነው። ጉግል ማፕ ግን አሁን ላይ በነፃ ነው የምንጠቀመው እያንዳንዱ ግለሰብ፣ ግን ወደፊት ሊከለክል ይችላል ማለት ነው። ሁለተኛው ከጉግል ማፕ አሁን ድርጅቶች ሲጠቀሙ በተለይ አሁን ለምሳሌ እንደዚህ የሜትር ታክሲ አገልግሎት ሌሎችም የሚሰጡ ከነሱ ሲስተም ጋር ኢንተግሬት ለማድረግ ሲፈለግ አስከፍሎ ነው የሚሰጠው እና አንደኛው በውጭ ከረንሲ ነው በዶላር ነው የሚያስከፍለው። ሁለት የተቋማቱንም መረጃም በዛው ልክ ተጋላጭ ያደርገዋል ማለት ነው እና የኛ ግን ዲጂታል አድራሻ ስርዓቱ በእኛ የለመው እነዚህን ሁሉ አገልግሎቶች መስጠት እንዲቻል በተለይ ከናሽናል ከሆኑ ፕላትፎርሞች ሲስተሞች ጋር በቀላሉ ኢንተግሬት ለማድረግ የሚያስችል ለሌሎች ዘርፈ ብዙ አገልግሎቶች በቀላሉ ኢንተግሬት ሆኖ የሚሰራ ስርዓት ነው ማለት ነው እና ይህም በማድረጉ ብዙ አዳዲስ ፊቸሮች ያለው እና ከጉግል ማፕም በእጅጉ የሚለይ ነው። አገራችን በ2025 የዲጂታል ስትራቴጂን እውን ለማድረግ እየሰራች ነው። ስለዚህ አንዱ ደግሞ ዲጂታል አድራሻ ስርዓት ለሌሎች ዲጂታል መሰረተ ልማቶች መሰረት ነው እና አስቻይ መሰረተ ልማት ነው ይሄ ማለት ነው። ይሄም የሆነበት ምንድነው? ሌሎቹን ዲጂታል ለማድረግ የአድራሻ ስርዓት የግድ ያስፈልጋቸዋል ማለት ነው። ለምሳሌ አሁን የግብር ስርዓቱን ለማዘመን ሲፈለግ የመጀመሪያው አንዱ እያንዳንዱ ግብር ከፋይ የት እንዳለ ማወቅ ያስፈልጋል። ለምሳሌ አሁን ግብር የሚሰበስቡ አካላት ለቤት አሁን ግብር ይከፈላል። ያ ቤት ግን በትክክል የት እንዳለ አይታወቅም እና የከፈሉና ያልከፈሉ አካላትን በቀላሉ ማወቅ አይቻልም ሁሉና ዲጂታል አድራሻ ስርዓት ግን እውን ሲሆን የግብር ስርዓቱን ለማዘመን ትልቅ አስቻይ ሁኔታ ይፈጥራል። ከዲጂታል ኢኮኖሚው ጋር ተያይዞ ደግሞ በተለይ ከኤሌክትሮኒክስ ግብይታውን በስፋት ብዙ ባንኮች፣ የቴሌኮሙኒኬሽን አገልግሎት የሚሰጡ ተቋማት አብዛኛውን በኤሌክትሮኒክስ ግብይት በኤሌክትሮኒክስ የክፍያ መንገድ አመቻችተዋል ማለት ነው። ስለዚህ ይህ ምን ማለት ነው? እያንዳንዱ ሰው ቤቱ ሆኖ ግብይት መፈጸም ይችላል ማለት ነው። ቤቱ ሆኖ መሸጥ ይችላል፣ ቤቱ ሆኖ መግዛት ይችላል። ባለበት ሆኖ ደግሞ የገዛው እቃም ሆነ የሸጠው ንብረት ዴሊቨር ማድረግ ይችላል፣ ማስረከብ ይችላል ማለት ነው። ስለዚህ ጥያቄው የት ነው የሚሆነው? አንድ ሰው ክፍያ ከመፈጸሙ በፊት አድራሻ የዚህ ነው ይላል ማለት ነው። ስለዚህ በትክክል አድራሻው የሚታወቅ ከሆነ አንደኛው ባጠረ ጊዜ፣ ሁለት በአስተማማኝ ሁኔታ እቃውን ለማድረስ ይችላል ማለት ነው እና ይሄ በጣም ለብዙ አካላት ከፍተኛ የሆነ የስራ እድል የሚፈጥር ስራቸውን የሚያዘምን አቅማቸውን ገበያቸውን የበለጠ ለማህበረሰቡ ተደራሽ እንዲሆኑ ያስችላል። በተለይ አሁን ለምሳሌ እንደ ፖስት አገልግሎት አሁን ይህን የአድራሻ ስርዓት በጣም በትልቁ ተጠቃሚ ከሚሆኑ
ተቋም አንዱ ነው ማህበረሰቡም እንደዚሁ ማለት ነው ሁለት የዴሊቨሪ አገልግሎት የሚሰጡ ተቋማት እንደዚሁ በእጅጉ ተጠቃሚ ይሆናሉ የሜትር ታክሲ አገልግሎት የሚሰጡ ተቋማት በእጅጉ ተጠቃሚ ይሆናሉ ሌላው ድንገተኛ አደጋ አገልግሎት ጋር ተያይዞ አምቡላንሳውን ብንጠራ አድራሻችንን በትክክል አያውቅምና ስለዚህ አድራሻ ስርዓቱን ግን ሲጠቀም የኛ ቤት በቀላሉ ማወቅ ስለሚቻል በቀላሉ ፈጣና የህክምና ዳታ ማግኘት እንችላለን ከሳት አደጋም ጋር ተያይዞ እንደዚሁ ፈጣና አገልግሎት ለማግኘት ያስችላል ማለት ነው ሌላው እንዳጠቃላይ እንደ ሀገር ደግሞ ሲታይ ከትራፊክ ፍሰቱን ለምሳሌ ከማሳለጥ አንፃር ሰዎች የትኛው አቋራጭ መንገድ ነው የትኛው ደግሞ ባጠረ ጊዜ የትራፊክ ፍሰት ወይም ጫና የማይበዛበት ነው የሚለው መንገድ ማወቅ ስለሚችሉ የትራፊክ ፍሰቱን በጣም የተሳለጠ ያደርጋዋል ጉልበታቸውን ጊዜያቸውን ለነዳጅ የሚወጣውን ወጪ ይቀንሳል ማለት ነውና ይሄን በማድረጉ ብዙ ዘርፎችን ይደግፋል ማለት ነው ከዲጂታል አይዲ ጋር ተያይዞ ለምሳሌ አሁን ዲጂታል አይዲ ሰዎች አንድ መለያ ቁጥር እንዲኖራቸው የማድረግ ስራ ነው ስለዚህ ለየትኛውም አገልግሎት ሲጠቀሙ ዲጂታል አይዲውን ይጠቀማሉ ማለት ነው ስለዚህ አንደኛው ግን ሌላኛው ዲጂታል ያ ሰው የት ነው የሚኖረው የሚለውንም ለዚህ መልስ ይሰጣል ማለት ነው ስለዚህ ለዲጂታል አይዲ ለሌሎቹ ሰዎች አሁን በአንድ ስም ብዙ መታወቂያ ሊያወጡ ይችላሉ በተለያየ ቦታ ማለት ነው ስለዚህ ይሄኛውን ዲጂታል አይዲ ያስቀራዋል ዲጂታል አድራሻ ደግሞ ሰዎች ቋሚ መገኛ እንዲኖራቸው ወይም የሚገኙበት ቦታ በትክክል ከሆነ ማንኛውም አገልግሎት ለመስጠት በጣም ያስችላል ማለት ነው ሌላው ከመሰረተ ልማት ዝርጋታ ጋር ተያይዞ በጣም ትልቅ እፎይታ የሚሰጥ ነው የአራሻ ስርዓቱ ለምሳሌ አሁን ባለው ሁኔታ ሰዎች ቤታቸው ሆነው የኤሌክትሪክ አገልግሎት ለምሳሌ ማዘርጋት ሲፈልጉ ወይም ማስጠገም ቢፈልጉ ዋይፋይ ወደ ቤታቸው ማስገባት ቢፈልጉ ሌሎችም ውሃ ለምሳሌ ቧንቧ ተበላሽቶ እንዲጠገንላቸው ቢፈልጉ ኢቭን ዲሽ እንኳን ሳይቀር ለማስገጠም አድራሻቸው ግድ መታወቅ አለበት ማለት ነው እና እነዚህና ሌሎችንም መሰረተ ልማቶች ለማዘርጋትም ለማስጠገንም አድራሻቸው በትክክል መታወቁ ፈጣን አገልግሎት እንዲያገኙ ያስችላቸዋል ማለት ነው ዲጂታል ግብይት ላይ ብዙ ተቋማት ኢንቨስት የማድረግ ፍላጎት አላቸው ግን የመጀመሪያው ጥያቄ አገራችን ውስጥ ያራሻ ስርዓት አለ ወይ የሚል ነው ምክንያቱም በየቤቱ ነው ቃ ዴሊቨር ማድረግ የሚፈልጉት ለዚህ ይህ ባለመሆኑ አገራችን ብዙ የኢኮኖሚ ወይም የኢንቨስትመንት እድል አጣለች ማለት ነው ይሄ ሲኖር ደግሞ ብዙ የኢንቨስትመንት አማራጮችን ይዞ ይመጣል ማለት ነውና ብዙ ሰው ይብን ባለበት ሆኖ የንግድ ፍቃድ አሁን ለምሳሌ ማውጣት ይኖርበታል ግን ለንግድ ፍቃድ ብሎ ቤት ተጨማሪ ቤት ሳይከራይ በሚኖርበት ቤት ሆኖ ብዙ ምርቶችን በማምረት በቀላሉ ለገበያ ማዋል ይችላል ማለት ነው ለዚህ አድራሻዬ በዚህ ነው በዚህ መታችሁ ወሰዱ ወይም ደግሞ የደንበኞቹን አድራሻ ስለሚያውቅ ባሉበት ሄዶ ማስረከብ ይችላል ማለት ነውና ለብዙ ወጣቶች በጣም ሰፊ የሥራ ዕድል የሚፈጥር ለመንግስት ተቋማት ለግል ድርጅቶች በአብዛኛው አድራሻን ለሚጠቀሙ ሁሉ ቦታ የት የሚል ጥያቄ ላላቸው ሁሉ መልስ የሚሰጥ በመሆኑ በጣም ለሁሉም ዘርፍ ለሁሉም አካል ሰፊ ፋይዳ አለው ዲጂታል ያራሻ ስርዓት አንዱ በተለይ በቢሾፍቱ ላይ ተግባራዊ ስናደርግ አንዱ ትልቅ ፈተና የነበረው በተለይ ከአይሲቲ መሰረተ ልማት ጋር ተያይዞ ያሉ ሪሶርሶች ላይ ነው ይሄም አንደኛው ይሄ ሲስተም የናቪጌሽን አገልግሎት የሚሰጥ በመሆኑ በጣም ከፍተኛ የሆነ የአይሲቲ መሰረተ ልማት የሰርቨር አቅም ይጠይቃል ማለት ነውና ይሄንንም እንድነው ስናረግ ከተለይ ከኢትዮ ቴሌኮም ጋር በመሆን በክላውድ ሰርቨር ላይ ተግባራዊ እንዲሆን የማድረግ ስራ ነው የተሰራው ምክንያቱም የናቪጌሽን አገልግሎት የሚሰጥ ነው ዜጎች በማንኛውም ሰዓት ሊጠቀሙት ይችላሉ ለዚህ 24 ሰዓት እንዲሰራ በመብራት መቆራረጥ በኔትወርክ መቆራረጥ ምክንያት አገልግሎቱ እንዳይቋረጥ ለዚህ ክላውድ ላይ ተግባራዊ እንዲሆን ተደርጓል ማለት ነው ለዚህ ሰዎች ይሄንን ሲስተም ለመጠቀም ደግሞ የኢንተርኔት ኮኔክቲቪቲ ሊኖራቸው ይገባል ማለት ነው ለዚህ ይሄን ከማድረግ አንፃር አሁን ለምሳሌ ሙሉ ለሙሉ
በክላው በኢንተርኔትን መሰረት ያደረገ አገልግሎት ነው እየሰጠ ያለው ወደፊት ግን ከኢንተርኔትም ውጭ አገልግሎት እንዲሰጥ ታሳቢ ተደርጎ እየተሰራበት ያለ አግባብ አለ ምክንያቱም ቀደም እንደተባለው በእኛ ሀገር ያለው የኢንተርኔት ሽፋኑ በቂ አይደለም ስለዚህ በኢንተርኔት መቆራረጥ ምክንያት አገልግሎቱ ሰዎች ሳያገኙ እንዳይቀሩ ይሄን እንደ አንድ ኦፕሽን ታይዞ እየተሰራበት ነው ያለው ሌላኛው ግን መረጃዎችን ከማዘመን አንፃር እንግዲህ የአራሻ ስርዓት የትውልድ ስራ ነው አንድ ጊዜ ተሰርቷል ተብሎ የሚቆም ነገር አይደለም አዳዲስ ቤቶች ይሰራሉ በከተማ ውስጥ አዳዲስ መንገዶች ይሰራሉ አዳዲስ ሆቴሎች ይገነባሉ ስለዚህ አንዳንድ ቦታዎች አገልግሎታቸውንም ሊቀይሩ ይችላሉ ለምሳሌ ሆቴል የነበሩ ወደ ሌላ አገልግሎት ሊቀየሩ ይችላሉ ማለት ነው ሆስፒታል ሊሆኑ ይችላሉና ለዚህ በየጊዜው እየተከታተሉ ማዘመን አፕዴት ማድረግ የሚያስፈልግ ስራ ነው ማለት ነውና በተለይ እንደየከተማው ነባራዊ ሁኔታ በስድስት ወርም በአንድ አመትም አፕዴት የማድረግ ስራዎች መረጃዎቹን ማለት ነው አፕዴት የማድረግ ስራዎች በቀጣይነት ከከተማ አስተዳደሮቹ ጋር በመሆን የሚሰራበት ጉዳይ ነው የሚሆነው አድራሻ ስርዓቱ ቅድም እንዳልነው በዲጂታል ለሚጠቀሙ አካላት በዲጂታል የቀረበ ነው ደግሞ የኛ አብዛኛው ማህበረሰብ ስማርትፎን የሌለው ነው እንዲሁም ዲጂታል መጠቀም የማይችላል ስለዚህ መሬት ላይ በእግሩ የሚሄድ ደግሞ በየቤቱ የተለጠፉትን የቤት ቁጥሮች እያየ መሄድ ይችላል ማለት ነው ስለዚህ የቤት ቁጥሩ በቀላሉ ለሰዎች ግልጽ እና ለአጠቃቀም ምቹ በመሆነ መልኩ የቀረበ ነው ሌላው መንገዶች ዲጂታል አድራሻ እንዲኖራቸው ይደረጋል ዋና ዋና መንገዶች ደግሞ ስም እንዲኖራቸው ይደረጋል ማለት ነው እና ከዛ ውስጥ ለምሳሌ ይሄ ቢሾፍት ውስጥ አንድ ስያሜ የተሰጠ መንገድ ነው የመምራን ጎዳና ይባላል ወይም ቲቸርስ አቬኑ ነው የሚባለው እኛን ስንመለከት እንደዚሁ በየቀያስ ላይ በየብሎክ መግቢያ ላይ የሰፈሩን አድራሻ የሚናገርና የቤት ቁጥሮቹ ከስንት እስከ ስንት ያሉ ቤቶች ናቸው በዛ ውስጥ ያሉ የሚለውን የሚናገር እንዲሁም ቀያሷ ደግሞ መንገዷ አይዲዋስ ምን ይመስላል የሚልን የሚያመላክት ነው ማለት ነው አድራሻ ስርዓቱ ተግባራዊ እስካሁን የተደረገው በቢሾፍቱ ከተማ ላይ ነው ከዛ በኋላ በአዳማ ከተማ ላይ አሁን እየሰራን ነው እንዲሁም በአዲስ አበባ ከተማ ጀምረናል በቀጣይም ወደ ሌሎች የክልል ከተሞች እያሰፋን የምንሄድ ይሆናል ማለት ነው ስለዚህ በዋናነት የክልል ዋና ዋና ከተሞች በሀገር አቀፍ ደረጃ ሁሉም ከተማም ገጠሩም ሁሉ የዚህ ስርዓት ተጠቃሚ እንዲሆን ታቅዶ እየተሰራበት ያለ ሁኔታ ነው ያለው የተከበራችሁ ተመልካቾቻችን የአማራ ሚዲያ ኮርፖሬሽን ከኢኖቬሽን እና ቴክኖሎጂ ሚኒስቴር ጋር በመተባበር ወደ እናንተ ሲያደርስ የቆየው የዛሬው የቴክምባሚኮ ፕሮግራማችን በተለይም ደግሞ እንደ ሀገር እየተተገበረ ያለውን የዲጂታል አድራሻ ስርዓት አተገባበር ምን እንደሚመስል ቆይታ ያደረግንበት እስካሁን እየተከታተላችሁትን ይመስል ነበር። ሳምንት በሌላ ፕሮግራም እንጠብቃችኋለን። እስከ ሳምንት ቸር እንሰንብት። በደጋሚ የወጣ የአጋራ ካላት ጥሪ ማስታወቂያ አማራ ሚዲያ